ሰላም ተናስተልን ውድ ተበልካቾቻችን ጂኤምኤም ቴሌቪዥን እየተከታተላችሁ ስላላችሁ ያመሰግናለን። በወቅታዊ ጉዳዮች ላይ ያተኮሩ መረጃዎችን ወደ እናንተ እናደርሳለን። መረጃዎቹን ተስፋዬ ካሳውን አሰናርቶ እኔ ፍሬዎት ብዙአየን ወደ እናንተ ይዤ ቀርቤያለሁ። መልካም ቆይታ። ወደ መጀመሪያው መረጃ ስናልፍ ለመንግስት ስራ ኃላፊዎችና ሰራተኞች ዘመናዊ የመንደር ግንባታ ቤቶች ኮርፖሬሽን በአዲስ አበባ በ3 ሚሊዮን ብር ወጪ ግንባታ መጀመሩን ይፋ አደረገ። በአዲስ አበባ ገርጂ ለሚያስገነባው ዘመናዊ መንደር ከሀገር ውስጥና ከውጭ ከተገኙ ከኮሪያ ከህንድና ከኢትዮጵያ ተቋራጮች ጋር በዛሬው ዕለት ስምምነት መፈራረሙን ከመስተዳድሩ ያገኘነው መረጃ ያመለክታል። ፕሮጀክቱን ይፋ ያደረጉት የጠቅላይ ሚኒስትሩ የካቢኔ ጉዳዮች ጽህፈት ቤት ኃላፊና የፌዴራል ቤቶች ኮርፖሬሽን የቦርድ ኃላፊ ወይዘሮ ደሚቱ ሀምሲሳ መሆናቸውም ታውቋል። ከቀናት በፊት የአዲስ አበባን አመራር የተረከቡት ምክትል ከንቲባ ወይዘሮ አዳነች አበቤ ዛሬ ስራ መመሪያ ያስተላለፉ ሲሆን በሳምንት 7 ቀን በቀን 24 ሰዓት እየሰራን አላማችንን ማሳካት አለብን ብለዋል። የከተማው መስተዳደር በተለይ ገቢ በመሰብሰብ አቅም ማሳደግና የመሬት ይዞታ ማረጋገጫ በመስጠት ላይ እንዲሁም በከተማው የተጀመሩ ትልልቅ ግንባታ ስራዎችን በተቀጠረላቸው ጊዜ ለማጠናቀቅ ትኩረት አድርጎ እንደሚሰራ ተናግረዋል። ይህ በእንዲህ እንዳለ ወይዘሮ አዳነችና የሥራ ባልደረቦቻቸው የመስቀል አደባባይን ግንባታ በስፍራው ተገኝተው የጎበኙ ሲሆን ጠቅላይ ሚኒስትር አብይ አህመድም በግንባታው ላይ የተሳተፉ አካላትን ያሳዩ ላሉት ትጋት ምስጋና ማቅረባቸው ታውቋል። ትምህርት ቤቶች ተዘግተው ተማሪዎች ቤት መዋል ከጀመሩ ጀምሮ በርካታ አሉታዊ ክስተቶች እየታዩ በመሆናቸው የዓለም ጤና ድርጅትና የተባበሩት መንግስታት ህጻናት መርጃ ተቋም ዩኒሴፍ በተቻለ ፍጥነት ትምህርት ቢጀመር ይሻላል ማለታቸውን የተለያዩ መገናኛ ብዙሃን እየዘገቡ ይገኛሉ። እንደ ዓለም አቀፍ ድርጅቶቹ ዘገባ በቤት የዋሉ ህጻናት የቤት ውስጥ ጥቃት እየደረሰባቸውና የምግብ እጥረት እያጋጠማቸው ከመሆኑም በተጨማሪ ለከፍተኛ ድብርት መጋለጣቸውም እየታየ መሆኑ ይነገራል። ይሁንና በተለይ በአፍሪካ ትምህርት ቤቶች የሚከፈቱ ከሆነ ከትራንስፖርት አቅርቦት ጀምሮ በትምህርት ቤቶች ሊደረግ የሚችለውን ጥንቃቄ ምን ያክል ማሟላት ይቻላል የሚለው የብዙዎች ጥያቄ ሆኗል። በማሊ የተደረገውን መፈንቅለ መንግስት የተባበሩት መንግስታትና የአፍሪካ ህብረት ያወገዙት ቢሆንም የመፈንቅለ መንግስቱ መሪ እኔ ነኝ ሲል ኮሎኔል ጉንታ የተባለ ሰው ራሱን ይፋ አድርጎ ለተቃዋሚዎች ጥሪ ማድረጉ ተዘገበ። አንዳንድ ዘገባዎች እንዳመለከቱት አንዳንዶቹ ተቃዋሚዎች አስቀድመው ለመፈንቅለ መንግስት እንደሚደረግ መረጃ የነበራቸው ሲሆን አሁንም በሽግግር መንግስት ለመታቀፍ እየተነጋገሩ ነው ተብሏል። Nous n'avons plus le droit à l'erreur. Donc nous, en faisant cette intervention hier, nous avons mis le pays au-dessus. Le Mali d'abord. እንግዲህ ተመልካቾቻችን ጂኤምኤም ቴሌቪዥን ከመንፈሳዊ ፕሮግራሞች በተጨማሪ የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮችን ሁሉ ወደ እናንተ ያደረሰ እናንተን ተመልካቾቻችንን ለማርካት እየሰራ ይገኛል። አሁንም ደግሞ አሮጌውን አመት ማገባደጃና አዲሱን አመት መቀበያ ምክንያት በማድረግ በጣቢያችን ውስጥ የተጠቀማችሁትን ነገር ደግሞ ስክሪኑ ላይ ባለው አድራሻችን አጭር መልእክት ብታደርሱን ደስ ይለናል። እንደገናም በተጨማሪ ደግሞ በ ጣቢያችን ወንጌልን ሰምታችሁ ጌታን የተቀበላችሁ ሰዎች ብትኖሩ እናንተም እንዲሁ ስክሪኑ ላይ ባለው ስልክ ቁጥራችን አጭር ቴክስት አድርጉልን። በተጨማሪም ደግሞ ተደራጅ ጂኤምኤም ቴሌቪዥን ተደራሽነቱን ለማስፋት በመላው ዓለም ስርጭቱን ለማሳደግ ጥረት እያደረገ ይገኛል። በዚህም ደግሞ በአፍሪካ በመካከለኛው ምስራቅና በአውሮፓ የተለያዩ ቦታዎች ስርጭታችን በሳተላይት እየተላለፈ ይገኛል። መከታተል ትችላላችሁ በዛ ያላችሁ ወገኖች ሁሉ። እንደገናም ደግሞ የፌስቡክ እና የዩቲዩብ ቻናላችንን ላይክ እና ሰብስክራይብ በማድረግ የተለያዩ ዝግጅቶችን መከታተል ትችላላችሁ። እንደገናም ደግሞ በሌላ ስፍራ የምትገኙ ሁሉ በግል ስልካችሁ አፕሊኬሽን ጂኤምኤም ቲቪ ኢትዮጵያ የሚለውን አፕሊኬሽን በማውረድ ፕሮግራማችንን መከታተል እንደምትችሉ በአክብሮት እንገልጻለን። ጂኤምኤም ቴሌቪዥን የለውጥ ድምጽ ነው። ተከታተሉን። እንሰግናለን።